ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከፋና ቴሌቪዥን ወቅታዊ ፕሮግራማችን ጀምሯል። የዛሬ ወቅታዊ ጉዳያችን በዋናነት መንግስት በትግራይ ክልል ያደረገውን ህግን የማስከበር ዘመቻ ተከትሎ ዓለም አቀፍ ሚዲያዎች እንዲሁም ደግሞ ዓለም አቀፍ የሰብአዊ ድርጅቶች መንግስት ላይ ጫና ለማሳደር በዋና ዋና ሚዲያዎች ከዛ ባሻገር ደግሞ በዲጂታል ሚዲያዎችም ጭምር የተለያዩ ስራዎችን ያከናውኑ የሚገኙት ይሄንን ምን አመጣው የሚለውን ነገር በሚመለከት እንግዳ ጋብዘን በዚህ ጉዳይ ላይ ሰፋ ያለ ቆይታ እናደርጋለን። እንግዶቻችን ከውጭ ጉዳይ ሚኒስቴር ናቸው። አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስቴር ቃል አቀባይ ናቸው። እንዲሁም ደግሞ ሱልጣን ኢብራሂም ይበልጥ ደግሞ ሱልጣን አባጊሰ በሚለው ይበልጥ እናቃቸዋለን። ከዚህ ከአባይ ግድብ ጋር በተያያዘ በተለይ በዲጂታል ዲፕሎማሲ ብዙ ሰልፈኞችን ይዘው ብዙ ሰራዊቶችን ይዘው ፊት ለፊት የሚጋፈጡ ሰው ናቸው። እንኳን ደህና መጣችሁ። መልካም። እንግዲህ አምባሳደር እንደሚታወቀው መንግስት በትግራይ ክልል ያደረገውን ህግን የማስከበር ዘመቻ ተከትሎ ዓለም አቀፍ ሚዲያዎች ከዛ ባሻገር ደግሞ ዓለም አቀፍ የሰብአዊ ድርጅቶች መንግስት ላይ ጫና ለማሳደር የተለያዩ ነገሮችን እያከናወኑ የሚገኙት አስቀድመው መንግስት ወደዛ አካባቢ እንዳንገባ አግዶናል፣ በሮች ተዘግተዋል የሚሉ ነገሮችን ወቀሳዎችን ሲያሰሙ ነበር። ከዛ በኋላ ደግሞ በር ሲከፈት ደግሞ ጠፍተዋል። ከዚህ ቀደም እርሶም በመግለጫው ሲናገሩ ነበርና ይሄንን ምን አመጣው? ወል በጣም አመሰግናለሁ። በቅድሚያ ስለጋበዛችሁን በጣም አመሰግናለሁ። የተነሳው ጉዳይ ወቅታዊ ነው። የኢትዮጵያን ብሔራዊ ጥቅም ማዕከል የሚያደርግ ጉዳይ ነው። አሁን ለተነሳው ጥያቄ በሰሜኑ የሀገራችን ክፍል መንግስት የህግ በላይነትን ለማስጠበቅ ባደረገው እንቅስቃሴ እና በተሳካ እንቅስቃሴ ከዛም በኋላ ደግሞ ይሄኛው ህግን የማስከበሩ ሁኔታ በተሳካ መንገድ ካለቀ በኋላ ትግራይን አካባቢውን መልሶ የመገንባት ህዝቡ ላይ ኮንፊደንስ የማሳደር የተበላሹትን የተወደሙትን ኢንፍራስትራክቸሮች የመጠገን ስራዎች ሲጀመሩ የሚዲያው በተለይ የምዕራባውያን ሚዲያዎች አንዳንዶቹ ሁሉንም ማለት በጣም ይከብዳል፣ በተጨባጭ በመሬት ላይ ያለውን ነገር ያለመዘገብ ሁኔታ ይታያል። ለዚህ ምንድን ነው ምን አመጣው ላልከው ጥያቄ ሁለት ሶስት ነገሮችን ማንሳት ይቻላል። አንደኛው ቬስትድ ኢንትረስት ነው። ይሄ የህግ የበላይነትን የማስከበር ስራ ሲጀመር ከመጀመሪያውኑ ብዙዎቹ ፑንዲት እነዚህ ሲቪል ሶሳይቲ፣ የሚዲያ ተቋማት፣ የፖለቲካ ሰዎችም ቀደም ሲል በኢትዮጵያ መንግስት ቅርጽ ከነበረው ድርጅት ጋር ወዳጅነት የነበራቸው ይሄ ጉዳይ ቶሎ አያልቅም፣ ፕሮትራክትድ ዎር ነው የሚሆነው፣ አካባቢውን የሚያዳርስ ነው የሚሆነው፣ በፍጹም ከማሸነፍ ኃይል ጋር ነው መንግስት የገጠመው የሚል ጉዳይ ነበር፣ አቋም ነበር ሲያራምዱ የነበረው። ይሄ ነገር በአጭር ጊዜ ውስጥ በመከናወኑ እና በመፈጸሙ ብዙዎቹ ተደናግጧል። ምክንያቱም መፈናቀሎች ቀንሳሉ፣ ሰዎች ሲፈናቀሉ ስራ እድል ይፈጠራል። በተለይ ከምዕራብ ዓለም ወደዚህ ይነግዱ አሉ፣ እርዳታ በማሰባሰብ ስም፣ በማቋቋም ስም፣ በሰብአዊ እርዳታ ስም ይሄ ይጠፋል። ስራ መፈጠራም ጭምር ነው የነበረው። መሳሪያ የሚሸጡም ወገኖች አሉ፣ እዛም ኢንትረስት አለ። የጦር አምራቾች፣ ባዙቃ አምራቾች፣ የጥይት አምራቾች እነሱም ኢንትረስት አለ እና ከዛ ቡድን ደግሞ ከዚህ በህግ ከሚፈለገው ቡድን ጋር ደግሞ ቬስትድ ኢንትረስት ያላቸው ተከፋዮች አሉ፣ ፔሮል ላይ ያሉት የእነሱም ጥቅም አለ። ሶ ይሄ ነገር በአጭር ጊዜ ውስጥ በመከናወኑ ያስከተለው ቅሬታ አለ፣ እነሱ ጋር ያስከተለው ድንጋጤ አለ። አንድ ነው። ሁለተኛ ከዛ በኋላ ደግሞ ሲሉ የነበረው አካባቢውን ክፍት አድርጎልን ነው። ቅድም አንተ እንዳልከው መንግስት ከፈተው። ሰብአዊ እርዳታ ይዛችሁ የምትመጡ ህዝብ ለመደገፍ የምትንቀሳቀሱ ኑ። ሜጀር ሚዲያ ተቋማት ደግሞ ኦን ዘ ግራውንድ እንዲገኙ ተደረገ። ሄዱ፣ ምክንያቶቹ እየመነመኑ ሄዱ ማለት ነው። ሌላው ደግሞ የሰብአዊ መብት ጥሰት አለ፣ ሬፕ አለ፣ ግድያ አለ፣ ዘረፋ አለ የሚሉ ነገሮች ነበሩ። ይህንንም ነጻ በሆኑ አካላት ማጣራት ትችላላችሁ። እኔ በበኩሌ እንደ አቶርኒ የመሳሰሉት የፖሊስ ኮሚሽን፣ የፌዴራል ፖሊስ፣ እንደገና የኢትዮጵያ ሰብአዊ መብት ኮሚሽን ኦን ዘ ግራውንድ አለኝ። ከእነሱ ጋር ሆናቸው ያጣሩ፣ ኢንክሉዲንግ የአፍሪካን ሁማን ራይት ኮሚሽን እስከ መጋበዝ ነው መንግስት የሄደው። ይህም ምክንያት ፉርሽ ሆነ ማለት ነው። የሚገርመውና ጥያቄ የሚያጭረው አሁንም በጣም ብዙ ሰው እያነሳ ያለው በተለይ በኛ ወገን የሚነሳው ሪሊፍ ኑና ስጡ ሲባል እስካሁንም ሪሊፍ እየሰጣ ያለው 70% መንግስት ነው።
30% ነው እነሱ ያቀርቡት ይሉ ኦኬ ተቆርቁራቸዋል መቆርቁራቸው ተከከል ነው ለሰባ ምርዳታ የምትሉት ነገር ተከከል ነው ኑና አርዱ ሲባሉ በቦታቸው መጥፋታቸው ትልቅ ጥያቄ አጭሯል ማለት ነው መነሻዎቹ ስለዚህ ዞሮ ዞሮ ምንድነው እየተባለ ያለው ለሰባዊነት የተቆረቆሩ ወገኖች የሉም ባይባልም የሌሎቹ ጉዳይ ግን ቨስትድ ኢንትረስት ነው ፔሮል ላይ አስቀመጣቸው ወገን መጎዳቱ አንድ ሁለተኛ ቀውሱ ቢቀጥል ከዲዛስተሩ የሚጠቀሙበት ሁኔታ ስላለ ያን ስኪም አለመገኘቱ ሁለት እነዚህ ናቸው ማለት ይችላል ጥሩ እንግዲህ ሱልጣን እንግዲህ ዲጂታል ሚዲያዎችን በመጠቀም መንግስት ላይ ጫና ለማሳደር ብዙ ርቀት እየሄዱ ነው ያሉትና በአጠቃላይ መሬት ላይ ያለውን ሀቅ በካደ መልኩ እየተሰሩ ያሉ ስራዎች እንዴት የሚገለጹ ናቸው ጉዳዩንም ደግሞ ከዛ ይሄ በትግራይ ክልል ያለውንም ጉዳይ መነሻ በማድረግ ደግሞ በሌላ በኩልም የኢትዮጵያን ብሔራዊ ጥቅም በሚያሳጣ መልኩ ጉዳዩን አንዳንድ አካላቶች ከአባይ ግድብ ጋርም በማያያዝ ግብጽም ይህንን ነገር እንድትጎተጉትበትና ቀለብ እንድትሰፍርም ጭምር በማድረግ የተለያዩ ሰዎችን እያስተጣጠቀች ሶሻል ሚዲያውን የማጥለቅለቅ ዘመቻ እየተደረገ ነው ያለውና ይሄንን የካዳ ሀቅ በማህበራዊ ሚዲያው እንዴት ነው የተዘመተ ያለው ያለውን ነገር ላይ ትንሽ ሐሳቡን ልጋራ። አመሰግናለሁ ያ ስለጋበዛችሁን። ክቡር አምባሳደር ብዙም ብለውታል እኔ በተለይ በዚህ በዲጂታል ቴክኖሎጂ በዲጂታል ሚዲያ ያሉትን አንዳንድ ሀቅ ነገሮችን መናገር ፈልጋለሁ። እንግዲህ እንደምታውቁት ከኮቪድ በኋላ ከዛ በፊትም አክቹአሊ ከኮቪድ በኋላ ዓለም በሙሉ የተሳሰረው በተለይ በዲጂታል ዲፕሎማሲ ነው እና ዲጂታል ዲፕሎማሲ በአሁኑ ሰዓት በዓለም ላይ ትልቁን ተጽዕኖ እየፈጠረ ያለ አገራት መሪዎችን ጭምር እየተሳተፉበት ያለ ነው። ወደኛ ሀገር ስንመጣ ከዚህ ከዳሴ ግድብ ጋር ተያይዞ ከህግ ማስከበርም ጋርም ተያይዞ በዚህ በሶሻል ሚዲያ በዲጂታል ዲፕሎማሲ በርካታ ስራዎች እየተሰሩ ነው። በተለይ ጥሩ ሰክሰስ ስቶሪ ያለን በተለይ በዚህ በዳሴ ግድብ ከሁለት አመት በፊት ልክ ዛሬ ሁለት አመት የጀመርነው ያው በአረብኛ ነው የጀመርነው። በአንድ ሰው ጀምረን ዛሬ ሚሊዮኖችን አፍርተናል። በጣም በዲሲፕሊን በጣም በመረጃ የታጠቁና ይሄንን ምናልባት ሱልጣን ይሄንን ነገር በዝርዝር እናያለን ኋላ ላይ መለስ ብለን እንደው አሁን ትንሽ ዲጂታል ሚዲያዎችን በመጠቀም ምን ተጽዕኖ ያሳደሩብን ያለውን ነገሮች ትንሽ እናንሳና ይሄንን ዝርዝር ባለው በዲጂታል ሚዲያ በመጠቀም በተለይ ህግ ማስከበር ያለው ኡነታ ሌላ ነው። እነሱ ደግሞ በአለም ላይ የሀገራችንን ጥቅም በሚነካ መልኩ ፋክቱ መሬት ላይ ያለው ኡነታ ሌላ ነው። በአለም ላይ ደግሞ በዲጂታል ሚዲያ በጣም ጥቂት ሰዎች እየተሰራጨው ሌላ ነው። ስለዚህ ያለም አቀፉ ማህበረሰብ ይሄን ተከትሎ አገራችን ላይ ተጽዕኖ በመፍጠር ላይ ይገኛል። ይሄን እኛም በዚህ በዲጂታል ዲፕሎማሲ መመከት አለብን ሲባል ኡነታው ለዓለም ህዝብ ማሳወቅ አለብን። ያለው ግራውንድ ክቡር አምባሳደር እንዳሉት ሁሉ ነገር ክፍት ነው። ስለዚህ የሀገራት መሪዎችም ይሄን ማየት አለባቸው። ሌላው ደግሞ ዜጎቻችን በተለይ ውጭ ያሉት ዲያስፖራዎቻውን ኡነታውን ለማሳወቅ ተነሳስተዋል። እዚህ ሀገር ውስጥ ያሉትም በዚህ በዲጂታል በመጠቀም ለዓለም አቀፉ ማህበረሰብ ኡነታውን ማሳወቅ አለባቸው። እሱም ተጀምሯል። ሪሊ አሁን ውጤት እየተገኘበት ይገኛል ማለት ነው። ግን ተጽዕኖ ፈጥሯል በዲጂታል ሚዲያ ማለት ነው። እንግዲህ አምባሳደር እነኚህ አካላቶች በተለይ የኢትዮጵያ ኡነተኛ ነገሮች አሁን መንግስት እያደረገ ያለው ኡነተኛ ነገር ሙሉ በሙሉ ማይዋጥላቸው ከዛ ባሻገር ደግሞ ከዚህ በተቃራኒ የቆሙ ናቸው። በባህሪያቸውስ እንደው የሰብአዊ መብት ጥሰት የሚያንገበግባቸው ተቋማት ናቸው ብሎ መናገር ይቻላል ወይ? እንደዛስ ከሆነ ከዚህ ቀደም የተፈጸሙ የሰብአዊ መብት ጥሰቶች አሉና እዚህ ጋር አፋቸውን ጥርቅም አድርገው በዚህ ጉዳይ ላይ ስሜታቸውን ያልገለጹ አሁን ግን ዞረው ትንሽ አሁን ያለውን ነገሮች የማርገብ ጫና የማሳደር ነገር ውስጥ አሉ። በርግጥ መንግስት ምንም አይነት የሰብአዊ ጥሰቶች እንዳይፈጸሙ ዜጎችን ከነዚህ ነገሮች የመከላከል ግዴታም ጭምር አለበት። ይሄንንም እያደረግኩ ነው እያለ እየተናገረ ነው ያለው። ቢሆንም ግን በባህሪያቸው
ሚቆረቆሩ ናቸው ወይ የሆነ ነገር ኮሽ ባለ ቁጥር በእኩል ሚዛን የሚመለከቱ ናቸው ብሎ መናገር ይቻላል? ወላይ በጣም ትልቅ ጥያቄ ነው፣ መሰረታዊ ጥያቄ ነው። በነገራችን ላይ የዓለም አቀፍ ግንኙነት ፌር ነው አይደለም የሚል ክርክር ሁሉ ጊዜም አለ። ይሄ ኮንቬንሽናል ነው። ምክንያቱም የዓለም አገሮች እኩል ደረጃ አይደለም ያላቸው። እኩል የፖለቲካ ደረጃ፣ እኩል የኢኮኖሚ እድገት፣ የባህላዊ እድገት፣ የቴክኖሎጂ እድገት የላቸውም። ስለዚህ ግንኙነቱ የተዛነፈ ነው ብሎ ሊደመደም ይችላል። እንደዛም ሆኖ ግን ዓለም አቀፍ ተቋማት የተባበሩት መንግስታት ድርጅትም ሆኑ እንደ አፍሪካነት ድርጅት ያሉት አህጉራዊ ተቋማት ወይም ደግሞ የዓለም አቀፍ ግንኙነትን የሚገዙ ህግጋት ፍትሐዊነትን ነው የሚሰብኩት ነው። ከዚህ አንጻር ሰብአዊነትንም ከፍትሐዊነት አንጻር ያዛምዱታል። እነዚህ ኃይሎች ለሰብአዊነት ከመቆርቆር ነው ወይ የሚለው ቀደም እንዳልነው ለሁለት ይከፈላሉ። መረጃ ከመጣት ከመረጃ እጥረት በትክክል የሚደርሳቸው መረጃ ቀድሞ የተሳሳተ ከመሆኑ ጋር ተሳስተው ከተሳሳተው ሁኔታ ጋር የሚከንፋሉ። በዛው ልክ ደግሞ በሰብአዊ መብት ጥሰት ሽፋን፣ በዲሞክራታይዜሽን ሽፋን፣ በእኩልነት ሽፋን የራሳቸውን ጥቅም ያራምዳሉ። ይሄ በተጨባጭ በተለያዩ ዓለም ክፍሎች የተመሰከረላቸው ነገሮች ናቸው። አሁን እኮ በጥያቄ ላይ ያነሳው ነገር አለ። እንኳንና በተለያዩ ዓለም አካባቢዎች የሚሆነውን በሚድል ኢስት፣ በመካከለኛ ምስራቅ ማለት ነው፣ በኤዥያ፣ በአፍሪካ፣ በሀገራቸውም ጭምር የመብት ጥሰቶች እንዴት ነው የሚያዩት የሚለው ይሄ ከየሂደቱ መማር ማየት የምንችላቸው ብዙ ነገሮች አሉ። ኢቨን እንደ እሱ ቀርቶ በሌሎች በተለያዩ ሀገሮች ያለውን በሚዛነት ማየት በአንድ ሀገርም በአንድ ጊዜ በተቀራረበ ጊዜ የተከሰቱትን ነገሮች እኩል ላይ ለማየት ነገር አለ። ለምሳሌ እዚሁ ሀገራችን ውስጥ ማያ ካድራ የተባለ ቦታ የተፈጸመውን የዜጎችን ጭፍጨፋ በምንም ሂሳብ ለአንድም ደቂቃ ማንሳት የሚጠየፉ የማይፈልጉ ሰዎች ሌላ አካባቢ መብት ጥሰት መኖሩን ሲያጋንኑ ምን ማለት ነው? የኢትዮጵያ መንግስት በውስጥ ጉዳይ ህግ በላይነትን ለማስከበር የሚያደርጋቸውን ጥረቶች የሚያንቋሽሹ የሚያጥላሉ ሰዎች በቀደም ዕለት የሱዳን መንግስት የሱዳን ጦር ሰራዊት ድንበር ጥሶ ወደ ኢትዮጵያ የገባበት ጊዜ ለምን ዝም አሉ? ስለዚህ አሁን ቀደም ያልከው በጥያቄ ውስጥ ደብል ስታንዳርድ የለም ወይ የሚል ነገር ሚነሳ ነው። ልጅም ደብል ስታንዳርድ ማግልጽ ነው፣ አንድና ሁለት የለም። በሀገራቸውም ውስጥ ደብል ስታንዳርድ አለ፣ ይሄን ያቁታል። ኦብቪየስሊ ማንም ያውቃል፣ ምንም ዝርዝር አያስፈልግም። ከክፍለ ሀገርም ደብል ስታንዳርድ አለ። አፍሪካን የሚያስቀምጡበት ሚዛን የአፍሪካ ዴሞክራታይዜሽን፣ የአፍሪካ ጉድ ጋቨርነንስ፣ የአፍሪካ ሰብአዊ መብት የሚሉት ነገር ለሀገራቸው የሚመጥን አይደለም። የተለያየ ሚዛን ነው የሚሰጡት። ስለዚህ ይሄ በምንም ሂሳብ ኦቪየስ ነገር ነው። ኦቪየስ የሆነ ያድለዋል። በእኛ ተጨባጭ ሁኔታ እኮ አለ። እነዚህ እኮ የምንወቅሳቸው ሰዎች ዝም ብለን እኮ አይደለም። ለምንድን ነው በቀደም ዕለት የሱዳን ጦር ሰራዊት ኢትዮጵያ ግዛት ውስጥ ጥሶ ሲገባ ሰብአዊ መብት ሲጥስ እየዘረፈ ብዙ ጉዳት ሲያደርስ ለምን ዝም አላቸው? ወይ ራሱ ደግሞ የኢትዮጵያ መንግስት በቀደም በሀገር ውስጥ የህግ በላይነትን ለማስከበር በሚንቀሳቀስበት ሰዓት በዛ ደረጃ ለምን ጨዋቸው አይደለም? ለምን ተናገራቸው አይደለም? አሁን በኢንዲፐንደንት ቦዲ ይጣራ ተብሏል። ለምን አልገባችሁም? ለምን ድጋፍ እንሰጣለን ያላችሁትን ለምን አልደግፋችሁም ብሎ መጠየቅም ያለ ነገር ነው ማለት ነው። ስለዚህ ይሄ ሁሉ መታየት ያለበት ነገር ነው። ቅድም ወንድሜ ሱልጣን አነሳው፣ ይሄ በዲጂታል አክሴስ ተደርጎ እነሱ ጋር የደረሱ መረጃዎችን ማንን ነው የጠቀመው? ማንን ነው የረዳው? ጄኒውሊ ከመረጃ እጥረት ከመረጃ ፍጥነት፣ ምክንያቱም ያ የተሳሳተ መረጃ አስቀድሞ ስለደረሳቸው ያንን ለመፋቅ ረድቷል። ነገር ግን ቨስትድ ኢንትረስት ያላቸው ያቺን አቋማቸውን ለማራመድ ጥቅማቸውን ለማራመድ የሚንቀሳቀሱትን ግን የሚጠቅም አይደለም ነው። ከዚህ አንጻር ነው መታየት ያለበትና ይሄ ኦቪየስ ነው። ሰብአዊ መብትን በአንድ ሚዛን አያዩትም። መልካም አስተዳደር የሚባለውን በአንድ ሚዛን አያዩትም። ዴሞክራሲን በአንድ ሚዛን አይደለም።
ምናልባት ለአንዳንዶቹ እኮ ለአፍሪካ የሚገባው ዲሞክራሲ እና መሰረታዊ መብት ለሌላው ዓለም አይገባም የሚል ጭምር አቋም ያላቸው ናቸውና በዚህ ደረጃ እስከዚህ የተሳሰበና አድሏነቱ ግልጽ ሆነበት ሁኔታ ነው ያለው ማለት ነው። አዎ ህግ ማስከበር ዘመቻውን ተከትሎ እንግዲህ ጠቅላይ ሚኒስትሩ ምናልባትም ህግ ማስከበሩ ዘመቻ ጎን ለጎን ይሄደ በተጠናቀበበት ሁኔታና ከዛ በኋላ ደግሞ ያሉት የሰብአዊ ድጋፎች ተጠናክረው መቀጠል አለበት ብሎ ከተናገሩ ማግስት ጀምሮ መንግስት በተለያየ ደረጃ እኚህን ነገሮች ተፈጻሚ ሊያደርጉ የሚችሉ የተለያዩ ነገሮችን እየወሰደ ነው ያለውና ይሄንን ባላየ ባለፈበት ሁኔታ ውስጥ ነው ነገሮች ምንም እንዳልተደረጉ አድርገው ሲዘግቡ የነበሩትና ሶ እንደዚህ ከመጡ ደግሞ ከባህሪያቸው እስከ አፈጣጠራቸው እኚህ ሰብአዊ ድርጅቶች እንደው ንጹህ ናቸው ወይ ብሎ መናገር ይቻላል የሚለው ነገር መነሳት ያስፈልገውና ሱልጣን እዚህ ጋር ሊያክሉ የሚፈልጉት ነገር ይኖር? አዎ ያው ክቡር አምባሳደር ብለዋል እንግዲህ በአለም ላይ ጥቂት ሰዎች በሮቦትን ጭምር የታከሰ የትዊተር እና የፌስቡክ ዘመቻ በማካሄድ ያለውን እውነት አደብቆ በውሸት የሀገሪቱን ኢሜጅ በማበላሸት ሲሰሩ ቆይቷሉ። ያው አሁን ክቡር አምባሳደር ብዙ ነገር ብለዋል። ይሄ ነገር የመረጃ እጥረት ነው ወይ አይደለም? ያቃሉ የሚያሰራጩትም ያቃሉ ሲጽፉም ይሉትም ያቃሉ ተቀባይ ሀገራትም ያቃሉ ይሄን መረጃ የሚቀበሉት ማለት ነው። ስለዚህ ይሄ በዚህ በሶሻል ሚዲያ ዲጂታል በመጠቀም እስከ ዛሬ ድረስ ይሄን ነገር ገፍተውበት ይገኛሉ። ግን እውነታው ሌላ ነው። ያው ለይሄደ ይሄደ እውነታውን ሲረዱ እኛም ደግሞ ያለውን እውነታ በሜንስትሪም ሚዲያም ሆነ በዚህ በዲጂታሉም ያሳወቀ እውነታው ለዓለም አቀፍ ማህበረሰብ እየተረዳ ሲሄድ ያው እንትን ያለ ይሄዳል ማለት የተረዱ ይሄዳል የሚል ግምት አለኝ። በዚያ ይቀጥልም። አዎ ትክክል ነው። ግን ከዚህ ጋር ተያይዞ ነገሮች በፍጥነት አሁን ቀደም እንዳሉትም አሁን ከዲጂታል ዲፕሎማሲው ዋና ዋና ከሚባል የዲፕሎማሲ እንትን አሁን ላይ ፍለፊት እየመጣ ያለ ይሄንን በመጠቀም ደግሞ ዲጂታል ሚዲያዎችን በመጠቀም ደግሞ የሀገርን ብሔራዊ ክብርና እንዲሁም ብሔራዊ ጥቅም በሚያሳጣ መልኩ የሀገርን ትክክለኛ ምስልና መሬት ላይ ያለውን ሀቅ በሻረ መልኩ ነገሮችን በተቃራኒ ለሌላ ዓለም የማስረዳት ነገሮች ውስጥ የተጠመዱ ናቸው። ይሄን ሲያደርጉ ደግሞ ዓለም አቀፍ ሚዲያዎችን እንዲሁም ደግሞ ዓለም አቀፍ ተቋማትንም ጭምር በመጠቀም ነው ይሄን ነገር እያደረጉ ያሉትና ይሄን በመከት ረገድ የኢትዮጵያን ትክክለኛ ምስል ለሌላው ዓለም በማስረዳት በኩል አምባሳደሮቻችንና ዲፕሎማቶቻችን ንቁ ተሳታፊ መሆን ይጠበቅባቸዋልና በርካታ ሰዎች ግን የኢትዮጵያ አምባሳደሮችና ዲፕሎማቶች በርግጥ ሙሉ በሙሉ አይደለም አንዳንዶች እንደውም አንዳንድ ሰዎች አብዛኞቹ ዝምታን መርጠዋል ለምን እንደው እንደዚህ ይሆኑ ያሉት የሚል ነገሮችን በተደጋጋሚ ያነሳሉና አምባሳደር ይሄን ጥያቄ ለርሶ ላንሳ። ለምን እንደው አምባሳደሮቻችን በተገቢው መልኩ እየተንቀሳቀሱ ነው ወይ? እነኚህን አካላቶች በመሞገት ረገድ ለዓለም ደግሞ ትክክለኛ የኢትዮጵያን ምስል በማሳየት ረገድ የእውነትም ተልኳቸው ነው እየተወጡ ናቸው ብሎ በደፍረት መናገር ይቻላል? ይሄ ጥሩ ጥያቄ ነው። በመሰረቱ ይሄ አንዳንዴ ቻሌንጅ ኦፖርቹኒቲ ነው። ይሄ በሰሜኑ የሀገራችን ክፍል የተፈጠረው ሁኔታ ኮሮናም ጭምር ኦፖርቹኒቲ ፈጥሯል። አንዱ ኦፖርቹኒቲ የዚህም ዲጂታል ዲፕሎማሲውን ዲጂታል ዓለምን ጠቀሜታ ከፍ ያደረገበት ሁኔታ ነው ያለው። ሊትራሊ በኮሮና ምክንያት ዛሬ በዓለም አቀፍ ደረጃ ያለው ግንኙነት በሙሉ ቨርቹዋል ነው። ስለዚህ በዛው ልክ ዲጂታል ተጠቃሚነትን በጣም ከፍ አድርጎታል። ይሄ በጣም ትልቅ ነገር ነው። በሌላ በኩል የኛን ዲፕሎማቶች የኛን አምባሳደሮች የኛን ኤምባሲዎች በተመለከተ ይሄ እንትን ኦፖርቹኒቲ ነው ባለው ኩል ቻሌንጁ አንቅቷቸዋል።
ይሄ ማለት ግን ቻሌንጁን ለመቋቋም ኤምባሲዎቻችን በመላው ዓለም ያሉት ቆንስላ ጽፈት ቤቶቻችን በተፈለገው ልክ ተነሳሳሽ ነበር ወይ የሚለው አይደል ማለበሩ የነን ወንድሜ ሱልጣን የሚያቋል በየጊዜው በተለያዩ መድረኮች አማራሮቻችን ማለት ነው በየሳምንቱ በቀናት ጭምር ይገመግሙታል ድክመቶች እንዳሩ የተስተዋለበትና ኦብቪስሊ ተቀብለን ማለት ነው የለም ቢዝነስ አዙጀላቻለም በተለይ አሁን አገር ጉዳይ እጅግ በጣም አስቸጋሪ በሆነበት ሁኔታ በዚህ አይነት ደረጃ አዙጀል ዝም ብሎ እንደ ተለመደው የዲፕሎማቲክ የሆነ ናይሲቲ ሪሰፕሽን ሄዶ መመለስ ከርተሲ ኮል ትናንሽ ስብሰባዎች ተካፍሎ አይቻለም ከዛ በላይ መሄድ አለባችሁ በሁለት መልኩ አንደኛ ወቅቱ በጠየቀው ሚንስ ማለት ዲጂታል ዲፕሎማሲ መጠቀም አለባችሁ ኮሮና ችግር አለ እናቱም ዲጂታል ዲፕሎማሲ አስፈላጊነቱ የጎላበት ሁኔታ ነው ያለው ሌላው ትራዲሽናል ዲፕሎማሲው እንዳለ ሆኖ ግን ፓብሊክ ዲፕሎማሲ አን ኮንቬንሽናል ዲፕሎማሲው እንዳለ አልቀረ መንግስት ለመንግስት ያለው ትልቁ አሁን የተለወጠው ኢቮሉሽን ምንድነው የመንግስት ለመንግስት ዲፕሎማሲ እንዳለ ሆኖ መንግስታት ለመንግስታት የሚያደርጉት ግንኙነት እንዳለ ሆኖ ይሄ ግን በፓብሊክ ዲፕሎማሲ መታገዝ አለበት ያ ኮንቬንሽናል እንትኑ አውዴትድ አይደለም ሙሉ በሙሉ ከስራ አልወጣም አምባሳደሮቹ ተቋሞቹ መንግስት ለመንግስታት መነጋገር አለባቸው ነገር ግን ፓብሊኩን ማንቀሳቀስ አለባቸው ሲቪል ሶሳይቲው አካዳሚክ ተቋማት ኤንጂኦ ሚዲያው እነዚህ በመንግስታት ላይ ተጽዕኖ የሚያደርጉና የብሔራዊ ጥቅምን ለማስጠበቅ የምንተገንባቸው መሳሪያዎች ናቸው በዚህ ደረጃ ማነሶች ነበሩ እጥረቶች ነበሩ በእኛ ኤምባሲዎች አካባቢ በዋናው መስሪያ ቤትም ጭምር ማለት ነው ይሄንን አፕግሬድ ለማድረግ ሁልጊዜ ምክክሮች አሉ እንዳቅጣጫ ነገር ግን ኮምፕላሰንስ ያስፈልግም የሚል ነው በቃ አሁን ጥሩ ይሄን ነው የሚል ነገር አስፈልግም በሚል በየጊዜው ባነሱት ነገሮች ላይ ለመጨመር ክፍተቶችን ለመሙላት አቅጣጫዎች ተቀምጦ በዚህ እየተሰራ ነው ያለው እንደ ተባለው ኤምባሲዎች ከኤምባሲ ይለያያሉ አንዳንድ ኤምባሲዎች የተሻለ እንቅስቃሴ በቂ አይደለም የሚያርጉ አሉ በዛው ልክ ደግሞ ጊዜውን በማይመጥን ደረጃ የተኙ አሉ ያንቀላፉ ማለት ይችላል እነዚህንም ለማንቃት በአሁኑ ሰዓት በአመራር ደረጃ በአሁኑ መስሪያ ቤት ያለው አመራር on 24 hour basis የሰሩትን እንዲሰሩ እንዲንቀሳቀሱ የሀገርን አጀንዳ እንዲያራምዱ የተወከሉበት ሀገር መንግስታትን ብቻ ሳይሆን ከመንግስታትም ወጥተው ሚዲያውን እንዲያገኙት ሲቪል ሶሳይቲውን እንዲያገኙት አካዳሚክ ተቋማቱን business community ተጽዕኖ ፈጣሪ የሆኑትን ኃይሎች በሙሉ ሁሉንም በር እንዲያንኳኩ already under instruction ነው ያሉት። በዚህ ደረጃ ነው እየተንቀሳቀሱ ያሉት። እንደተባለው ሰውም አልፎ አልፎ ሲታዘብና አስተያየት እንደነበረው በዛ ደረጃ አልነበሩም ማለት ነው የሚሻለው። ነገር ግን ሳምሃው አሁን የመንቀሳቀስ ነገር አለ። ዳይሬክሽኑ አለ። ነገር ግን አሁንም ይቀራል የሚለውን ነገር ነው ማስቀምጠው። ጥሩ እንግዲህ ያው ዲጂታል ዲፕሎማሲን ካነሳን አይቀር ሱልጣን በቀጥታ ሊመለከት የሚችል ነገሮችን ላምጣ። ምናልባትም በዲጂታል ዲፕሎማሲ ውጤት ማምጣት እንደሚቻል አንዱ ማሳያ ተደርጎ ከሚጠቀሱ ጉዳዮች መካከል ምናልባትም በኢትዮጵያ ህዳሴ ግድብ ዙሪያ ላይ የተሰሩ ያሉ ነገሮች አንዱ ማሳያ ናቸው። ከሰሞኑ የግብጽ አንድ ምሁር ዩኒቨርሲቲ ላይ ገብቶ የተናገሩት ነገር አለ ኢትዮጵያውያንን በተለይም ደግሞ በዚህ በዲጂታል ዲፕሎማሲው አሁን በታላቁ ኢትዮጵያ ህዳሴ ግድብ ዙሪያ ላይ ማፈናፈን እንዳልቻሉ ኢትዮጵያውያን ግብጻውያናችን ምክንያቱም ከስር ግርግር እየተከተሉ እነሱ በሚለቋቸው መረጃዎች እሱን የሚጣረስ ትክክለኛ የኢትዮጵያን ሀቀኝነት የሚያሳይ ነገሮችን ኢትዮጵያውያን በንቃት እየተሳተፉ ነው የሚገኙትና ከዚህ ጀርባ ደግሞ እርሱ አሉ እና ውጤት ማምጣት እንደሚቻል አንድ ማሳያ ነውና እስኪ ከዚህ ቀደም የሰሩትንም ስራ በዲጂታል ልጆችን በማፍራት በማሰባሰብ እንዴት ውጤት ማምጣት እንደሚቻል ማሳየ የሆነ ነገር አለና እሱ ላይ ትንሽ ነገር ይበሉ። እሺ አመሰግናለሁ። ያው እንግዲህ ቀደም ብለናል በተለይ ወቅቱ የዲጂታል 21ኛ ክፍለ ዘመን ነው የዲጂታል ዘመን ነው ስለዚህ ወቅቱን የሚመጥን ስራ መስራት ያስፈልጋል። ለዚህ እኛ ደግሞ እጥረት ያለብን በተለይ አረብኛ ቋንቋ በጣም ትረዱ አክቹአሊ ሌሎችም የእንግሊዘኛም ችግር ነበር በተለይ ደግሞ ክፍተት ግብጽ
ክፍተታችንን ያየችው በዚህ በአረብኛ ቋንቋ በተለይ አረብ ሀገራትን በማዳረስ አረባይዜሽን አረባዊ ያረገች አባይን ጉዳይ። ስለዚህ ይሄን ምን እናርክ የሚል መንግስትም እንግዲህ የተደራጀ የአረብኛ ቋንቋ ሚዲያ የለንም፣ ተቋም የለንም። ስለዚህ ማድረግ ያለብን አንድ አረብ ሀገር የተወለዱ እዚህም ደግሞ ተወልዶ አረብኛ የተማሩ ልጆችን ማሰባሰብና እነሱን የጀመሩ አሉ። ለምሳሌ በማማደላረሱ ይነ ጀመርነው እንዲው በየሚዲያው ሌሎችም ከዛ በፊት የጀመሩ አሉ። ስለዚህ ይሄን አይተው የቀድሞው የውጭ ጉዳይ ሚኒስትር አታቶ ገዱ እንዳርጋቸው በተለይ ማማደላረሱ ይነ አይተው እስኪ ጥራልኝ አሉ። ጠራው ከዛሬ 2 አመት አካባቢ። ከዛ በኋላ አበረታቱት በርታሉት። ከዛ እኔ ደግሞ ምን መጣብኝ ለምን ሱ ብቻ ሌሎችንም ለምን እናሰባስብም ማለት አሰባሰብን። አሁን እስከ 400 እስከ 500 ይሆናሉ በአለም ላይ ማለት ነው። አንዱ በሚኒስትሪ ሚዲያ ሲቀርብ አንዱ ደግሞ በፌስቡክ ይጽፋል፣ በትዊተር ይጽፋል፣ ቪዲዮ እየተሰራ ይለቀቃል። ስለዚህ አሁን በ10 እስከ 15 የሚሆኑ አሁን አገር ውስጥ በቀን ከ5 እስከ 10 ኢንተርቪው ያረጋሉ። በአልጀዚራ፣ ቲአርቲ ተርኪ፣ በዚህ በራሻ አረቢክ፣ በአልአረቢያ በተለያዩ ሚዲያዎች እየቀረቡ አዎ ፍራንስ 24 በጣም። ስለዚህ ባለፉት 2 አመታት በጣም በዲሲፕሊን በሆነ ሁኔታ በተለይ የሌሎቹ ያ ግብጻዊ ምሁር ያለው ትክክል ነው። አሁን ብዙ የግብጽ አክቲቪስቶችና ሌሎችም ሲቀርቡ ምንድነው በቃ ኢትዮጵያን ልጆቹን እንዲ ያደናብሯቸዋል። ስለዚህ ልጆቹ ደግሞ እኛን ምን መከራቸው ምንድነው ዲሲፕሊን በሆነ ሁኔታ የሀገራችንን አባይ 86% የኛ መሆኑንና የግብጽን ህዝብ ይሄ ግድብ እንደማይጎዳ ለግብጽ ህዝብ ለአረብ ህዝብ ነው መልእክት ያስተላልፈው ያሉት። ኢትዮጵያ መንግስት ከዚህም በፊት ያው ለሌሎች ለመንግስታት ያለውን ኡነታ ያቃሉ። ግን የአረብ ማህበረሰብ ኮንፊዥን ውስጥ ገብቷል። ስለዚህ ይሄን የማጥራት ስራ ነው እየሰራን ያለ ነው። ይሄን ለማድረግ ደግሞ ሁሉ ጊዜ ያው የኛ ሚዲያዎች ለዚህ የተደራጁ አይደሉም። ያው ነው እናንተ የጀመራችሁ ታማት አልሞላ ይመስለኛል። ኢቢሲ ያው የ30 ደቂቃ ነው ያለው። አሁን ግን በጣም ሁሉም ወጣት ተነሳስቷል። እዛ ላይ ያው አደረጀ ነው ምክንያቱም ያው ኡነታውን ይዘን ማለት ነው ምንም ውሸት የሌለበት ኡነታውን ለአረቡ ማህበረሰብ ለአረቡ ወጣት ለአረብ ምሁራን እንዲያስረዱ ነው እያደረግን ያለ ነውና በዚህም የተነሳ ያው ግብጻዊ ምሁር መስክሯል። ምንድነው በአንድ በኩል በቁጭት ነው እንዴት እኛ ተሸነፍን ማለት ነው። ሁለተኛው ደግሞ ያለው ሪያሊቲ 80% ኢትዮጵያ ተሳክቶላታል ነው ያለው። በተለይ ደግሞ ዲሲፕሊን በሆነ ሁኔታ ነው የኛ አክቲቪስቶች የፖለቲካ ተንታኞች ምሁራን ያሉበት ነው እና ሴት ወንድ ሳይል ነው ወደዚህ ግሩፕ እየተቀላቀለ ያለውና ባለፉት 2 አመታት ሪሊ ከ2000 ምናምን በላይ ኢንተርቪውዎች ተደርጓሉ። በርካታ በመቶ ሺዎች የሚቆጠሩ ጽሁፍ ተጽፏል። ስለዚህ ከተሰራ ውጤት ተገኝቷል። በዚህ በዲጂታል ዲፕሎማሲ ዱዲያ ምሳንተም ሳናወጣ ያለምንም ወጪ ማለት ነው ያለምንም ወጪ በያዝናት ሞባይል ወይም በያዙት ሞባይል በራሳቸው ወጪ ያወጡ ካርድ እየገዙ የሀገርን ጥቅም ማስከበር ይችላሉ። አገር ውስጥ ብቻ አይደለም ዋሽንግተን ላይ ለምሳሌ እና ኡስታዝ ጀማል በሺር በዴሊ አውሮፓ ላይ እና አህመድ ያሲን የሚባሉ ዲ በሚድል ኢስት ጠቅላላ ተነሳስተው አሁን በቃ የዳሴ ግድብ እንዴት እንሞግት በቁጭት ብሎ ነው ያለውና እንደውም እንደነው እንደ ከሳውዲ የመጡ ወጣቶች አሉና መተው ወደዚህ ሀገር እና ሄዶ ይጣያቃሉ። የት ነው ተቋም እንፈልጋለን የት ነው የዳሴ ግድብ ለመከራከር ፈልጋለሁ ባረበኛ የቱ ጋር ነው ምናምን እስከመባል ድረስ ማለት ነው። ስለዚህ ምንድነው የኔ ወይንም የኔና የኮሊኮች ተግባር እነኚህን ማሰባሰብ ነው። አክቹዋሊ አረብኛም ብቻ አይደለም በምዕራቡ ዓለም ደግሞ እነኚህ አርታዋቂ አርቲስቶችን ለምሳሌ እነ ማርከስ ሳሙልሰንን አግኝተናል፣ ሚስቱ እነ ማያ ኃይሌን እኚህ ታዋቂ ተጽዕኖ ፈጣሪ ብዙ ተከታይ ያላቸውን ማለት ነው። አንድ ነገር ትዊት ሲያደርጉ ብዙ ሰው ጋር ይደርሳል። ስለዚህ እሱን ተከትለን በሰራነው ስራ ሪሊ
ውጤት አስመዝግበናል። ለዚህም ደግሞ ያው በእናንተ ፍለፊት ማመስገን ፈልጋለሁ። እነዚህ ልጆች ማለት ነው አላፊዎቻችንም ያበረታቱ ነው። ከጠቅላይ ሚኒስትር ጀምሮ አሜሪካ ድረስ ኡስታዝ ጀማል በሺ ድረስ በመደወል ነማመደለሩ ሲል ክብራቱ ገዶ እንዳርጋቸው አምባሳደር ሪድዋን ሁሴን ክብርነታቸውን ጨምሮ አሁን ደግሞ አቶ ደመቀም የነሱ ፈለግ በመከተል ጥራለኛ አንድ ባንድ ላበረታታቸው በማለት ማለት ነው። ምክንያቱም እነዚህ ሰው ልጆች ሌላ ምንም ክፍያ የላቸውም። ይሄ ነው የሀገር ፍቅር ስሜት ነው ቁጭት። ሶ ይሄን ቁጭት ደግሞ ባላቸው በእጅ ሞባይላቸው መስራት እንደሚቻል የታየበት ነውና አሁንም ቢሆን ያው በኋላ መጣበታለሁ አሁንም ቢሆን ለዚህ ለወቅታዊ ጉዳይ ወጣቱ የሀገሩን ጥቅም ማስጠበቅ አለበት። በያዘው ሞባይል ያገኘን ጥቅም ማስጠበቅ አለበት። በተለይ ደግሞ የዚህ ሙራን ይሄ ዩኒቨርሲቲ ተማሪዎች ሙራን አርቲክል በመጻፍ በዚህ ወደ ትዊተር በመቀላቀል በፌስቡክ በመቀላቀል የነዚህ የዳሴ ግድብ ታጋዮችን ፈለግ መከተል አለበት ላለው። አዎ ይሄኛው አሁን በታላቁ ኢትዮጵያ ዳሴ ግድብ ላይ በዚህ በዲጂታል ዲፕሎማሲ ትልቁ ጥያቄ እየመጣበት ነው ያለውና ይሄኛው ደግሞ በሌላውም ረገድ ደግሞ መጋባት አለበት። ምክንያቱም እዚህ ጋር የተሻለ ልምድ ከመጣበት ለምንድን ነው በሌላ ጉዳይ ደግሞ የኢትዮጵያን ክብርና ጥቅም በሚያሳዩ መሬት ላይ ያሉ ሀቆች ላይ መጋባት ያልተቻለው ለምንድን ነው? በእርግጥ የታላቁ ኢትዮጵያ ዳሴ ግድብም እንዲህ አይነት ሞጋይ ትውልድ በዲጂታል ሚዲያው ተፈጥሯል የለየለት ጉዳይ አይደለም። እስከሚጠናቀቅ ድረስ እንግዲህ እነኚህ ሰራዊቶች ሌላ ቁጥር ያበዙ የሚሄዱበት ተናክሮ የሚቀጥልበት ነገር እንዳለ ከዚህ ቀደም በተለያዩ አውደ መድረኮች እርሶ ሲናገሩ ሰምተናል። ነገር ግን በሌላው አሁን በኢትዮጵያ ውስጥ ባሉ በማንኛውም በትግራይ ክልልም ባለው በሌላም አካባቢ ባለው የኢትዮጵያን ጥቅም ከመስጠበቅ አንጻር ይሄንን ሶሻል ሚዲያውን ሊረዱ የሚችሉና በዚህ አክቲቭሊ ሊንቀሳቀሱ የሚችሉ ዲፕሎማቶችንና አምባሳደሮችን ከማሰማራት አንጻር አሁን የውጭ ጉዳይ ሚኒስቴር ያለበት ደረጃ ምንድን ነው? በእርግጥ በቀደም ለታ ደስ የሚል ዜና ሰምተናል። ሶሻል ሚዲያውን ወይም ዲጂታል ሚዲያውን በደንብ ሊጠቀሙ የሚችሉ የተለየ ተልእኮ የተሰጣቸው በዲያስፖራ ኤጀንሲ በኩል የሚሄዱ ዲፕሎማቶች በቀደም ስልጠና ወስደው ተዘጋጅተዋል እና ምንድነው የመንግስት ፍላጎት በዚህ በዲጂታል ዲፕሎማሲ ላይ በሌላ ረገድ የሚለውን ነገር ላይ አምባሳደር ትንሽ ነገር ይጨምራሉ? ሪሊ ጥሩ ነገር ነው። አሁን መጨረሻ ላይ ወንድሜ ስልጣን ባመጣው ላይ እኔም አንድ ይሄንን አጉልተ ማውጣት ያለብን ነገር አለ። በዚህ በዲጂታል ዲፕሎማሲው ጊዜ የሚጠይቀውን ጥሪ ተቀብለው የሀገርን ጥቅም በማስጠበቅ ረገድ እነዚህ ወገኖች አሁን ቅድም ስልጣን አነሳቸው ወገኖች የተጫወቱት ሚና ቀላል አይደለም፣ በጣም ትልቅ ነው። ድፍረት የተሞላበት የሀገር ፍቅር ያለበት ሪሊ ራስን ለመሰዋት የመነሳት ነገር ነው የነበረውና ይሄ ትልቅ ምሳሌ ነው። ትልቅ ውጤትም አስገኝቷል የሚለው ነገር ትክክል ነው። ስልጣን እነዚህን ልጆች በማስተባበር ረገድ ሪሊ ትልቅ ሚና ነው የተጫወተው፣ ምስጋና ይገባዋል። ቅድም እንዳነሳው ደግሞ አመራሩም ከሚኒስትሮቻችን ጀምሮ ማለት ነው የተቻለውን ያህል ድጋፍ እንሰጣቸው ነበር። የስልጣን ኳሊቲ እንደው ዝም ብሎ ለማሞገስ አይደለም። እነዚህን ሰዎች ሲያገኛቸው እኛ ጋር ያመጣል፣ እነዚያ ያመጣል። ሞራላቸውን አበረታቱልኝ እናበረታታቸዋለን። እና በዚህ ረገድ በተለይ ከቅድም ከክቡር ጠቅላይ ሚኒስትር ቢሮ ጀምሮ ከእሳቸው ጀምሮ የቀድሞ የውጭ ጉዳይ ሚኒስትራችን ክቡር አቶ ገዱ፣ አሁን ደግሞ ክቡር አቶ ደመቀ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትራችን አውት ደጋፊ ነው ናቸው። ሙሉ በሙሉ ሊደርሺፕ በመስጠት ረገድ ጥሩ እንትን ነው የተጫወቱት። አምባሳደር ሬድዋንም ከአንዴም ሁለትም እነዚህን ሰዎች ሰብስበን የአረብኛ ተናጋሪዎቹን ኦሪንቴሽን እየሰጠ ናቸው። እኔም በቢሮ አግኝቻቸዋለሁ፣ እናገኛቸዋለን። እንካሬጅ ነው የምናደርጋቸው። ሰፋ ማለት አለበት የሚለው ነገር ሱልጣን ዴፒታይዝ ነው የሚያደርጋቸው፣ ኮማንደር ነው የሚያሰማራ ነው። እዚህም እዛም ሌሎችንም ጨማምራል። ሪሊ በአጠቃላይ ኢንስቲትዩሽኑ ትልቅ ስራ ነው የሰራው። ውጭ ጉዳይ እንደ ውጭ ጉዳይ ሊኮራ ይገባል ነው፣ ውጤትም አግኝቷል። ትልቁ ድንቁርና ቅድም ሱልጣን ያነሳው ነው የነበረው፣ አረቡ ዓለም ድንቁርና አለ በቋንቋ ምክንያት።
በእንግሊዝኛ የሚደረገው ኮሙኒኬሽን በአማርኛ በፍረንች በዋቴቨር ካርብኛው ጭ የሚደረገው ኮሙኒኬሽን በአረቡ ዓለም ዘንድ በደንብ አልሄደም ነበር። አሁን እነዚህ በተለይ የአረቡ ክንፍ አረብኛ ምን ኮሙኒኬት አረጉ ሰዎች እዳሴ ግድብን ጉዳይ ለአረቡ ዓለም በማድረስ ረገድ ትልቅ ሚና እንደተጫወቱት እና ግብጽ ነበር ከአረብ ዓለም ትልቅ ድንቁርና ነው ያለው ስለ እዳሴ ግድብ። በዛው አባይ ዛው እንደሚፈልቅ ነው ብዙዎቹም ያስቡት የታማረ ግብጻው ጭምር የምር የዛሬ 24 25 አመት አንድ ትሬኒንግ ነበረኝ 2 አመት አምባሳደር ከመሆነ በፊት እዛው ግብጽ ውስጥ ካንድ ግብጻዊ ጋር እንዱ ሳወራ እዛው ናይል ላይ ቁጭ ብለን ነው ኢንስቲትዩቱ ያለው እዛ ላይ ነው። እኔ ለመወዳጀት ነው ከግብጻዊ ጋር ያልኩት ይሄ እኮ ወንዝ እንና አንተ ያልኩት ደማችን ውስጥ ያለው ካንድ ውሃ ነው ወንዝ ነው ምን ተጣው አልኩት። የምን አለ ይሄ ወንዝ እኮ ከኔ ሀገር ይፈልቃል አልኩት። በፍጹም ያለ ከልቡ ነው ባይ ዘ ወይ ቦዲ ላንጉዌጁ እዚሁ ካሳዋን ነው የሚፈልቀው አሳዋን ማለት እዛ ሱዳን እንደሆነ ባይ ባይ ዘ ወይ ካለማወቅ ድንቁርና ነው ያለው። ያንን አትሊስት ከዛ ድንቁርና ያረቡ ዓለምም ይሄ ድንቁርና አለ አም ሶሪ ቱ ሴይ ወርዱን አለማወቅ ማለት ነው። ኢትዮጵያ ፍላጎት ምን እንደሆነ ያለማወቅም ያለመረዳት ኢትዮጵያ እኮ ለልማት ብቻ ነው የምትጠቀመው ኢትዮጵያ ነው የምትጠቀመው ለኢነርጂ ብቻ ነው። ዋው ነው ኦሬዲ ግድቡ ይዘዋል ታርባይኑ መጥቶ ኢነርጂ ከሰጠ በኋላ ያልፈሉ ደናንተ ሌላ ነገር የለም የሚለውን ነገር መልእክት በደም ማድረግ እንይጣይቃል። በዚህ ረገድ ጥሩ ስራ እየተሰራው ይሄን የማስፋት አቅጣጫ በጣም ኢምፖርታንት ነው የሚሆነው ምክንያቱም በትንሽ ሰዎች ቅድም ስልጣን እንዳለው በጥቂት ሰዎች መጀመር ይችላል እየሰፋ እየዳበረ ያ ነገር እየፋፋ የሚሄድበት እድሉ በጣም ትልቅ ነው። ዋናው ደፍሮ መጀመር ነው የሚጠይቀው። ለነገሩ ዲጂታል ዲፕሎማሲ አሁን ጊዜው ነው ከዚህ በኋላ ወደ ኮንቬንሽናል ሚንስ ኦፍ ኮሙኒኬሽን ነው ባይ ዘ ወይ ዲጂታል ስንል ዲጂታሉ ሚንሱ ነው። ዳሬ ከሁለት ደቂቃ በፊት ፔሩ የሆነው ነገር ፔሩ በጣም ሩቅ ሀገር ነው እዚህ ከአምስት ደቂቃ በኋላ ታየዋለህ ዓለም አንድ ቪሌጅ ሆነች ነው። ስለዚህ ይሄንን ካልተጠቀምክ እንደ ድሮ በፖስታ በፓዎች አንድ ዲፕሎማቲክ ፓዎች የምንለው አለ ውጭ ጉዳይ ከረጢት ተጭኖ በአውሮፕላን ሄዶ እዛ ወርዶ ይሄ ጊዜ ይወስዳል ነው። ዲጂታል ሚንስ መጠቀሙ የግዴታ ነው። ዛሬ ሚኒስትሮቻችን 24 ሰዓት የሚያወሩት ከውጭ ጉዳይ ሚኒስትሮቹ ጋር በዲጂታል ነው። ኤቭሪዴይ 2 3 4 ሰዎች ጋር ዲጂታል ኮንፈረንስ ነው። አፍሪካ ህብረትም በዲጂታል ኮንፈረንስ ነው የምታደርገው አርጋናል እዚህ ዩኤንንም ዲጂታል ነው የምታደርገው። ስለዚህ እዚህ ቁጭ ብለህ ነው ዛሬ ጉዳይን የምትፈጽመው። ስብሰባ መሄድ ሜቢ ትልቅ ኮንፈረንስ ማዘጋጀት አዳራሽ ውስጥ መገናኘት ላይ ጠይቅ ይችላል። ኮሮናም ይሄን ጠቅሞናል ነው ነው ከዚህ አንጻር ይሄንን አይ ቲንክ በሌላውም ክፍል ማለት ዲፕሎማሲ ብቻም አይደለም እንደ ሀገር ደረጃ ለማደግ ለግብርናውም ለጤናውም ለኢንዱስትሪውም ልማት ማለት ነው ይሄን ስኬል አፕ ማድረግ በጣም ጥሩ ነው የሚሆነው እንደ ሀገር ማለት ነው። ኤምባሲዎቻችን ቤዚካሊ ካውንት ከዚህ በኋላ ኖርማል ዲጂታል በሆነ መንገድ ነው እየተጠቀማሉ። ዲጂታል ባደው ዲጂታል ስንል ምንትኑ ሚንሱ ነው መሳሪያው ነው ሌላ ማለት አይደለም። ዲጂታል ሌላ ትርጉም የለውም መሳሪያው ነው። ምንድነው የምንጠቀመው ቅድም ወንድ መስለው ነበር ሞባይል ነው የምትጠቀመው ፌስቡክ ነው የምትጠቀመው ትዊተር ነው የምትጠቀመው እዚህ ቁጭ ብለህ መልእክቶችን ታስተላልፋለህ እዚህ ቁጭ ብለህ መልእክቶችን ትቀበላለህ። ዩ ዶንት ኒድ ቱ ጎ ዘር አይሮፕላን ቲኬት ቆርጠህ መሄድ ባቡር ላይ ተሳፍረህ መሄድ እዛ ምን ወላ አስፈልግ ይችላል። እንደውም በኋላ እኮ ሜቢ ኤምባሲ የሚባል ነገርም ሊዘጋ ይችላል ከጊዜ በኋላ ላስፈልግም ይችላል ኤምባሲዎች ባለም ላይ ቴክኖሎጂ ወደዛ እየሄደ ነው አይደል ያለም መልክ ሊቀየር ይችላል ይመጣል። በቃ ቶታሊ ይሄ ኦፖርቹኒቲ ነው። ይሄን ኦፖርቹኒቲ በደንብ ጨብጠን መቀበል መስራት በዚህ ጥሩ ነው። በዲፕሎማሲው ረገድ በአጠቃላይ ከወሰን ነው በዚህ የመረጃ ለውጦች አሉ አሁን ባለም አቀፍ በእኛን ጉዳይ በተመለከተ ማለት ነው። የዛሬ ሳምንት ሁለት ሳምንት በኖርዝ አሜሪካ ብዙ ከተሞች ካናዳ እና አሜሪካ ማለት ነው በአውሮፓ እያየናቸው ያሉ ለውጦች ኢንክሬዲብል ትላልቆች ናቸው። ሳይለንት ማጆሪቲ የነበረው ቤቱ ዝም ብሎ ቁጭ ብሎ የነበረው ጥቂቶች ዝም ብሎ ሲዘጉሩት የነበረው ጥቂቶችን እንትን ብቻ እየተመገበ ይኖር የነበረው ኃይል አይ እኔም እኮ ጉዳዩ መለከተኛ ለሀገሬ ጉዳይ ነው ብሎ ወጣል። ይሄኛ ለኛ እንደ ዲፕሎማቲክ ሰክሰስ ነው የምናወራው። አሁን ይሄ ለኤምባሲዎቻችን ትልቅ አቺቭመንት ነው። ኢዝ ኤ ተርን አራውንድ
የሚለውን ነገር ነው። ምክንያቱም እንግዲህ ቅድም እንዳልኩት ነው ኤምባሲዎች መነስታነሳ መንቃት ጀምሯል። ባይ ዘ ወይ አንድ ሁለት አንድ ቪው አለ one should watch against ኤምባሲዎች የሉንም ምናምን ብለው ይሄ ዝም ብሎ ከመጓጓት የሚመጣ ነገር ውሸት ነው። ኤምባሲዎች አሉ ኤምባሲዎች አይሰሩም የሚለው ውሸት ነው፣ ፔሲሚስት ነው። ምክንያቱም እኛ ኢንስቲትዩሽን ስላለን ሳይሆን ይሰራሉ። ግን በተፈለገው ደረጃ ወጥተው ስትሮንግሊ ኮምባታንት ሆኖ አልሰሩም የሚለው ያስኬዳል ይያልን ነው። በዛ ደረጃ እየተገመገሙ ነው። ግን ኤምባሲ የለንም ምናምን ብለው ዝም ብሎ እጪ ተመልካች ምን እንትና ናይቭ የሆነ አስተያየትም ማለሱ ሮንግ ነው። ሮንግ ቪው አይ ዶንት ሼር ኢት። ጥሩ። አሁን ባነሱስ ላይ እንግዲህ አምባሳደር በአባይ ግድብም እንዲሁም ደግሞ መንግስት በትግራይ ክልል ባከናወነው የህግ ማስከበር ዘመቻውን ተከትሎ ጫና ለማሳደር የሚሹ ኃይላትን የሚቃወሙ ሰላማዊ ሰልፎች በሰሜን አሜሪካና እንዲሁም ደግሞ በአውሮፓ ከተሞች ላይ ተደርጓል። ይሄንን በማድረግ ረገድ እንግዲህ የውጭ ጉዳይ ሚኒስቴር ሚዲያስፖራ ኤጀንሲም አምባሳደር ኤምባሲዎችም ያደረጉት ነገር ቢኖርም ያው ዜጎች በውጭ ሀገር የሚገኙ ትውልደ ኢትዮጵያውያንና ኢትዮጵያውያንም በራሳቸው ተነሳሽነት ያደረጉት ነገር ሊያስመሰግናቸው ሊቀጥሉበት የሚገባም ጉዳይ ነውና እሱን ነገርም እናንሳ። አሁን በቀጣይም ደግሞ የኢትዮጵያን ትክክለኛ ምስል ሊያጠፋ የሚችል የተወሰነ ነገር ሲከሰት ኢትዮጵያውያን በምን አይነት መንገድ ነው መሄድ ያለባቸው፣ እንዴት ነው ማድረግ ያለባቸው የሚለውን ነገርም እናንሳ። ባይ ዘ ወይ እዚህ ላይ ሲሪየስሊ መነሳት ያለበት ትልቅ ነገር ነው አንሳ። ኢትዮጵያ የጋራ ሀገር ናት ለኢትዮጵያዊም ትውልድ ኢትዮጵያዊ። በሰሜን አሜሪካ ያሉ ብዙ ዜጎቻችን ሌላ ሀገር ዜግነት ያዙ አሉ። አሁን ባለው ነባራዊ ሁኔታ ዱዋል ሲቲዝንሺፕ የለም። ነገር ግን ኢትዮጵያኖች ናቸው፣ ትውልድ ኢትዮጵያን በመሆናቸው ሼር ኦሪጂናቸው ነው ያገር። ስለ ሀገራቸው ጥሩነት ሀገራቸው ብታድግ ሀገራቸው ብትበለጽግ ማለት ነው አገራቸው ዴሞክራታይዝድ ብትሆን አገራቸው ፕሮስፐረስ ብትሆን ይጠቀማሉ። ዴፊኒትሊ ለዚህ ሁሉ ነገር ደግሞ ሊኖር የሚችለው አገር ሲኖር ነው። ይሄ አሁን አንዳንዱ ቴንደንሲዎች አገር የሚያጠፉ ቴንደንሲዎች አሉ፣ አገር የሚለያዩ ቴንደንሲዎች አሉ፣ አገርን የሚያዳክሙ ቴንደንሲዎች አሉ። እነዚህን ቴንደንሲዎችን በጋራ ለመዋጋት ያደረጉት ጥረት የጀመሩት እንቅስቃሴ ሪሊ ያስመሰግናቸው ይገባል። ዊ ታንክ ዩ። ይህን ያደረጉት ግን ለኢትዮጵያ መንግስት አይደለም። መንግስት ይቀየራል፣ ነገ ምርጫ ይኖራል፣ ሊቀየር ይችላል። አሁን ላለው ገዢ ፓርቲ አይደለም፣ ለሀገራቸው። አገር ሲኖር ጉድ ጋቨርነንስ ይኖረናል፣ ምርጫ ይኖረናል፣ ክርክርም ይኖረናል፣ የሁሉ ነገር እንትን ይኖረናል፣ ከንፈርት ይኖረናል። አገር በሌለበት ግን ትልቅ አስቸጋሪ ነው። በተለይ እንደ ኢትዮጵያ አይነቱ ሀገር መማር ያለብን አንድ ነገር አለ። ሁልጊዜም መማር ያለብን ነገር ያለንበት ጂኦፖለቲካል አካባቢ በጣም ሴንሲቲቭ አፍሪካ ውስጥ ነን ያለነው፣ ቀንድ አፍሪካ ውስጥ ነን ያለነው። የፈረሱ ፌልድ ስቴትስ ያሉባቸው አካባቢዎች ነን ያለነው። ሶማሊያ ትላንት የነበረች ሀገር ፈርሳለች፣ ሳያስቡት ነው ገደል የገቡት። ሱዳን የሆነው እናውቃለን። አሁን ደቡብ ሱዳን እየሆነ ያለው ነገር አለ። ኢራክ በጣም ፕሮስፐረስ ሀገር ሚድል ኢስት ውስጥ እንደ ኢራክ የሳዳም ሁሴን ኢራክ በጣም ጠንካራ ሀገር ነው የነበረው። አሜሪካ ጭምር የሚፈራው ነው፣ ፈርሷል። ሊባኖን ኢት ዩስ ቱ ቢ ዘ ቤስት ካንትሪ ኢን ዘ ወርልድ። የሊባኖን ዩኒቨርሲቲ አሜሪካን ዩኒቨርሲቲ ኢን ሊባኖን በዓለም ላይ ትልቁ ዩኒቨርሲቲ ነው። አሜሪካኖች እስካሉትም የተሻለ ዩኒቨርሲቲ ነው የነበር። ደማስቆ ማለት የሚድል ኢስት ሄቨን ነው የሚሏት። ሲሪያ፣ ሊቢያ ሊቢያ አርቲፊሻል ወንዝ ተሰርቷል በኮሎኔል ጋዳፊ ጊዜ። ኢትዮጵያኖች እዛ ያለፉት ባይ ዘ ወይ ሊቢያ እዛ የኖሩ ኢትዮጵያኖች ሲነግሩን ሊቢያ ውስጥ ቤት የሌለው ነጻ ሕክምና ነው ያለው። ወልፈር ይሄ እንደ ወስቱ ሶሳይቲ በነጻ ሰው ይኖር የምኖርበት ሀገር ነው። ዛሬ ግን የለም። መሰረታዊ የሚባሉ ነገሮች መማር አለብን። አንዳንዱ የዋህ ነው ኢትዮጵያ አምላክ አላት ይላል። አዎ ጥሩ ነው፣ ጸሎቱ ደስ ይለኛል። ሌሎች እነሱ እንኳ አምላክ አላቸው። ለዚህ መጠንቀቅ የሚያስፈልገን ይመስለኛል። እና ይህንን ውጭ ያለውም እዚህ ያለው አሁን ትናንሽ ነገሮች አይተን ፔቲ ነገሮች አሉ፣ አይደንቲቲ፣ ሃይማኖት፣ ብሔር ብሔረሰብ። እነዚህ ዳይቨርሲቲዎች ቢዩቲ ናቸው። አሁን እኮ ዓለም አንድ መንደር እየሆነ ባለበት ዘመን እንኳን እንደ አንድ ብሔር ብሔር እንደ አንድ ብሔረሰብ እንደ አንድ ጎሳ ነው አንድ ክልል እንደ ኢትዮጵያም ትንሽ ነን በዓለም ላይ።
ቻሌንጅ የምናረገው የተቀረውን ዓለም አሁን ያለውን ኢኮኖሚ ኮምፒቲሽን እንደ አፍሪካ ጠንከር ብለን ስለወጣ ነው። ትልቅነት ሁሉ ጊዜ ያስፈልጋልና አይ ቲንክ ዜጋውም ይሄውጭ ያለውም በትናንሽ ነገሮች በኋላ የማይሆን ግብጓድ ውስጥ እንዳንገባ። የገደል እንትን የሚያዳልጥ ነገር ስትሄድ አሁን ትንሽ ነው አንድ እንዳዳልጥህ ነው አንድ ካዳልጥህ ይዞ ታች ነው ራስን የምታገኘውና መጠንቀቅ ያለብን ይመስለኛል። አይ ቲንክ አሁን እየሰሩት ያለው ነገር ከዛ ያወጣናል። ሂሊንግ ፕሮሰስ ያስፈልጋል። መለየት አስፈልግም ፉከራም አስፈልግም ግን አገራ መንፈስ ዘን ሴን ሆነን መሄድ መንቀሳቀስ የሚገባን ይመስለኛል። but they deserve thanks emil ግምታለኝ። አዎ ስልጣን እዚህ ጋር እንግዲህ ያው እርሶ በቀጣይም ከጥቂት ጊዜ በኋላ ወደዛም ወደ ውጪ ብዙ ዲያስፖራዎች ወደሚኖሩበትም አካባቢ ስለሚጓዙ እንደው ዲያስፖራዎች እየደረጉ ያሉትን እንቅስቃሴ በቀጣይም ደግሞ የኢትዮጵያን ትክክለኛ ምስል ለዓለም አቀፉ ማህበረሰብ በማስተዋወቅ ረገድ ምንድነው ማድረግ ያለባቸው እናንተስ እንዴት ነው መስራት ያለባችሁ? አዎ ያው እንግዲህ መፈክራችን ምን አለ መሰለ አሁን በዚህ በኢንፎርማል ስንሰራ ሁሉም ዜጋ ለሀገሩ ዲፕሎማት ነው። ምንም የግድ ውጭ ጉዳይ መቀጠር የለበትም ባለበት ቦታ በያዘው። በተለይ አሁን ዲያስፖራ ባዘው የኛ ግሩፕ ውስጥ ተቃዋሚዎችም አሉ። እኔ ቃል በቃል እኔ ቃለ ምልልስ አድርጌላቸው አሁን ስልጣን ላይ ያለው መንግስት ላንደግፍ እንችላለን ግን ዳሴ ግድብ ያገርን ተረስት ነው። ስለዚህ የናትና ያባታችን ነው። ለዚህ ለሊት ከቀን እንሰራለን። ለዚህማ ምንም እንትን የለም። ስለዚህ ናሽናል ኢንተረስት ይላሉ ፈረንጆች ያው ብሔራዊ ጥቅም ማትደራደርባቸው። ይሄ ሁሉም ዲያስፖራ አንድ አይነት ይሄን ፓርቲ ደግፍ ማለት አይደለም። የተለያየ አመለካከት ሊኖር ይችላል ለወደፊትም ይኖራል ባይዘበይ ግን ሀገራዊ የጋራ ጉዳዮች ላይ ናሽናል ኢንተረስት ላይ ብሔራዊ ጥቅም ላይ አንድ መሆን አለበት። ለዚህም ነው አሁን እያሳየ ያለው የሀገር ብሔራዊ ጥቅም ሲነካ በማከላቸው ያለው ልዩነት ትቶ ነው ሰላማዊ ሰልፍ እያደረገ ያለው። ይሄን ደግሞ ወይ አንተ ተነስ ተብሎ ወይ በመንግስት እንትን ብሎ ታደለም እያየ ስለዚህ አገሬን ዲፌንድ ማድረግ አለብኝ ብሎ ነው የተነሳሳው። ሶ አሁን ይሄ በአለም ላይ በአሜሪካ በካናዳ በተለያዩ አውሮፓ ከተሞች የተነሳሳ ያለውን በርካታ ዲያስፖራ ይሄን መቀጠል አለበት። መንግስትም ይሄን ድጋፍ ማድረግ አለባቸው። ኤምባሲዎችም አሁን እኛም ወደ ውጪ ስንሄድ ይሄን መደገፍ አለብን። ምንድነው አመለካከት አሁን አንድ ችግር አለ። ሁሉም በአንድ በኩል ይሰለፍ ሊሆን አይችልም። አዎ ምክንያቱም እንኳን እዚህም በዚህ እንግዲህ ኢትዮጵያ በኢትዮጵያ ውስጥም አሁን ሁሉም የራሱ አመለካከት አለው ግን የፖለቲካ አመለካከት ማለት ነው ግን ልዩነት ይነዘ ያለችን አንድ ሀገር ለሷ መስራት ግን ትልቅ ነገር ነው እና ዲያስፖራውም ያን ማድረግ አለበት። አሁን የተነሳሳውን ማስቀጠል ነው በቃ የኛ ስራ። በተለይ አሁን ደግሞ ዲጂታል ነው እንደ ድሮ በየቦታ ሰብስበን ተምትለው ሳይሆን ማስተሳሰር ነው የተነሳው። ሁሉም በሚችለው በሙያው አገሪቱን ማገልገል አገሪቱን ዲፌንድ በሚያደርግበት ሁኔታ ድጋፍ መስጠት ነው። ያው ልምዱንም ተጠቅመን እንሰራለን ብለን እንገምታለን። ሪሊ ዲያስፖራው ያደረገ ያለው ደግሞ ፕራውድ እንኮራባቸዋለን እኔ በበኩሌ ማለት ነው። ስለዚህ የኛ ቲምም ባዘው አሁን ቀደም ብለዋል የኛ ቲምም ይቀጥላል። አሁን በዚህ ብቻ አይደለም በዚህ በአገርን ዲፌንድ በማድረግ ለወደፊት ህገወጥ ስደትን በመከላከል ቱሪስትን በመሳብ የተለያዩ ስራዎችን ለመስራት ያቀርንበት ሁኔታ ነው ያለው። አክቹአሊ ያው የሶሻል ሚዲያ ደረጃጀት ነው ፎርማል አይደለም ግን ብዙ ስራዎችን ልምድ ስላገኘ ለወደፊት በየነበት ቦታ ይሄን ለማስቀጠል እንሰራለን ማለት ነው። ጥሩ እንግዲህ አምባሳደር ዲፕሎማሲን በተመለከተ ኢትዮጵያ ከሀገራት ጋር ያላት ዝምድና መንግስታት በተቀያየሩ ቁጥር አንዳንድ የምናጣቸው ነገሮች አሉ የሚሉ አካላቶች አሉ። ለዚህ ማሳያው እንግዲህ በትግራይ ክልል የተካሄደውን ህግ የማስከበር ዘመቻ የፕሬዝዳንት ዶናልድ ትራምፕ አስተዳደር የተረዳበት መንገድና አዲሱ ፕሬዝዳንት ወደ ስልጣን ከመጡ በኋላ ደግሞ የሳቸው አስተዳደር የተረዱበት መንገድ የተለያየ ነው። ለአብነት ያህል ምናልባትም ጁንታው ቡድን ሲፈጽማቸው የነበሩትን ጥቃቶችና
ሌሎች ጣባያጫሪ መንገዶችን ማይክ ፖምፒዮ ፍለፊት ወጣው የተናገሩበት ሁኔታ እንደነበር የሚዘነጋ ጉዳይ አይደለም። ለምሳሌ ይሄ ጁንታው ኃይል ወደ ኤርትራ የተንኮሰ ነገሮችን ማድረጉን አደባባይ ወጥቶ የተናገሩበት ሁኔታ አለና ለክሳቸው ደግሞ የትራምፕ አስተዳደር ካበቃ በኋላ ደግሞ ጆ ባይደን ከመጡ በኋላ ደግሞ ይሄንን የተረዱበት መንገድ በተለየ መልኩ ነው። ይልቁንም ጫና ወደ ማሳደር ውስጥ የገቡበት ሁኔታ ነው ያለውና ማዕከላዊ መንግስቱን ጥፋተኛ የማድረግ ክስ ውስጥ ነው የገቡትና ኦፖርቹኒቲዎችን ምናገኛቸውን እድሎች በስርዓቱ እየተጠቀምንባቸው ነው ወይ? በዚህ ረገድስ አምባሳደሮቻችንና በተለይም ደግሞ ዲፕሎማቶቻችን ምንድነው ማድረግ ያለባቸው? እዚህ ጋር እኚህን ክፍተቶች እንዴት ነው መጠገን ያለባቸው አምባሳደር? አዎ ጥሩ ጥያቄ ነው። ባይ ዘ ዌይ እሄ ያለፉትን አቺቭመንቶች ካፒታል ማያዝ አለብን እንደ ወረት ማዳን አለብን የሚል አሁን አዲሱ ማግታጫ ሪፎርሙ ስፒሪት እሱ ነው። ከዚህ ቀደም የተገኙትን ውጤቶች ላይ ካፒታላይዝ ማድረግ እንደ ስርዓት ለምሳሌ በኢትዮጵያ ውስጥ ግንኙነት ከንጉሱ ጊዜ ጀምሮ የነበሩትን ጠንካራ ጎኖች መጠቀም ድክመቶችን ማስተካከል በወታደራዊ መንግስት ጊዜም ጠንካራ የነበሩ ግኝቶችን አቺቭመንቶችን ይዘን መቀጠል ድክመቶችን ደግሞ መቀየር ሰምቲንግ አሁን ከሪፎርም በፊት የነበረው ኢህአዴግ ውስጥ ጠንካራ ነገሮች ምን ማለት ነው? በየስርዓቱ ያፈራናቸውን ወዳጆችን ይዘን ማስቀጠል ጥሩ ጥሩ ልምዶችን ካፒታሎችን ፖለቲካል ካፒታል ናቸው ዲፕሎማቲክ ካፒታል ናቸው እነዚህን ይዘን መቀጠል አለብን የሚለው የዚህ የካረንት የሪፎርሙ ትልቁ ጠንካራ ጎን እሱ ነው። ስርዓቶች በተቀያየሩ ቁጥር መንግስታት በተቀያየሩ ቁጥር ገዢ ፓርቲዎች በተቀያየሩ ቁጥር ያለፈውን በዜሮ ያባዛን የሚሄዱ ነገር አስከረም ይሄ የሪፎርሙ ስፒሪት ይያለ ያለው ጥሩ ጥሩ ነገሮችን እንዘን እንዳለ ወደፊት እንደ ወረት ነው ለካፒታል እንይዛለን የሚል ነው። ከዚህ አንጻር በዚህ ደረጃ አይደለም እኛ ካሄድ የሪፎርሙ ስፒሪቱ ማዲስ ከመሆኑ ጋር የተለማመን ነውና ያጠናክረው ነው ምን ሄደው ነው የሚሆነውና የሚቀሩ ነገሮች እንዳሉ እዚህ ላይ ይስተዋላል። ግንኙነቶችን በተመለከተ በሀገሮች መካከል ግንኙነቶች ላይ ሁልጊዜ መጠራጠር ያለ ነው። ፋሚሊ እንኳንና ሁለት ትላልቅ ሀገሮች መካከል በፋሚሊ መሃል አንዳንድ ፊውድ ይኖራል፣ ሚስፐርሰፕሽን ይኖራል፣ አለመግባባት ይኖራል። ዋናው ነገር ግን ይሄንን ሲቪል በሆነ መንገድ ሶርት አውት የማድረጉ ጉዳይ ነው፣ የመነጋገሩ ጉዳይ ነው። በትራምፕ አድሚኒስትሬሽን ጊዜ የነበረው ፐርሰፕሽን ስለ ኢትዮጵያ መንግስት ኢትዮጵያ ውስጥ እየተካሄደ ስላለው ሪፎርም በአሁን በአዲሱ የባይደን አድሚኒስትሬሽን ተይዞ መቀጠል አለበት የሚል አቋም አለ የለንም። እዛ ጋር የተሳሳቱ ፐርሰፕሽኖች መስተካከል አለባቸው የሚል ነው። በተለይም የመጨረሻው ጊዜ የትራምፕ አድሚኒስትሬሽን በተለይ ፕሬዚደንቱ አካባቢ በዳሴ ግድብ ላይ የነበራቸው አቋም እነዛ ነገሮች መስተካከል አለባቸው የሚል ነው። የነበረንም ተስፋ ስቲልም ጊቭ አፕ አላረግንም የባይደን አድሚኒስትሬሽን ኢትዮጵያን በአግባቡ ረዳዋል የሚል ነው። ህዳሴ ግድብን በተመለከተም ምልክቶች አሉ። የህዳሴ ግድብን ጉዳይ ምናልባት የትራምፕ አድሚኒስትሬሽን መጨረሻ ላይ ባቀረበበት መንፈሱ አይደለም የያዘውና ጥሩ ነው። ነገር ግን በቂ ነው አይደለም ካፒታላይዝ ማድረግ አለብን የሚል ነው። መግባባቶቹ ሀገሮቹ መሃል ያለው ግንኙነት ኢቨንቹዋሊ ነው እየተሻሻለ የሚሄደው። እዚህ ላይ ኤምባሲዎች መስራት አለባቸው። ሁልጊዜም ውይይት መደረግ አለበት። ልዩነቶች ሶርት አውት መደረግ አለባቸው። ከአሜሪካም ጋር ያለውንም ግንኙነት በዚህ ደረጃ ነው የምናወራው። አሁን በሰሜኑ የሀገራችን ክፍል ስላለው ሁኔታ ያነሷቸውን ኮንሰርኖች አድሬስ እስካደረግን ድረስ ብለን ነው የምንቀርበው። ኦፕን አፕ ነው የተጠየቀው። አንኮንዲሽናል ኦፕን አፕ አድርገናል። ከዚህ ቀደም አውቶራይዝ ደሆናችሁ የምትሄዱትን አሁን ሲምፕሊ ኖቲፋይ አድርጋችሁ ሂዱ፣ ሰላም ሚኒስትር አሳውቃችሁ ሂዱ ብለናል። ሶ ዴርፎር ከዚህ በኋላ ምንድን ነው የምትፈልጉት ብለን ነው እንገጅ የምናደርገው። ጥሩ ከንሰር ናቸው፣ ጥሩ ነው። ሁማን ራይት ቫዮሌሽን አለ የሚል ከንሰርን ካለ ኦኬ እናጣራ አብረን እያለ ነው። አሜሪካስ ሀገር ቢደረግ ከዚህ በላይ ምን ሊደረግ ነው? ቴክሳስ ውስጥ ሁማን ራይት አትሮሲቲ ቢፈጸም ምንድነው አሜሪካ መንግስት የሚያደርገው? ያጣራል። በማን? በነጻ አካል። እኛም ይሄን እናርግ ነው እያልናችሁ ነው። ሶ ካም ኦን እንደዚህ እያለ ነው። እኛም ኤምባሲ ኢንጌጅ ማድረግ ያለበት እኛም ዲፕሎማቶች በዚህ ደረጃ እኛም መንግስታትም
እዚህ ያለው ማማራር በዚህ ደረጃ ነው እንግዲህ ያረጋቸው ያለው መሆንም ያለበት እሱ ነው ማለት ነው። there is no በቃ ከዚህ በኋላ እነዚህ ሰዎች ስለኛ ስላልገባቸው በቃ ብለን የመኮራረፍ ነገር የለም። ዲፕሎማሲ is art of the possible ወምን ነው ፖለቲክስ ራሱ is art of the possible ነው እንጂ it's not ከሃይማኖት ፖለቲካ የሚለይበት እሱ ነው። በሁሉም ሃይማኖቶች በሙስሊም ከሆነ አላህ አላህ አይቀነስም አይጨመርም ኢየሱስ ክርስቶስን ብለ እንደዛው ነው። ሃይማኖት ውስጥ ግን እንደዛ ሲሆን በፖለቲክስ ውስጥ ግን ሁለትና ሁለት አራትም ስድስትም ነው። ስለዚህ ፖለቲክስ is art of the possible is art of negotiation እንጂ አሁን ትላንትና ያስቀየመ ሰውዬ በቃ ከዛ በኋላ እሱ ገሃነም ነው የሚገባ ወይም ደግሞ ገነት ነው የሚገባ ብለ ዘክተ መተድበትም ዓለም ስላልሆነ እኛም ስራ ትልቁ እንትንም ሙጣውረድ የሚጠይቀው እዛ ላይ ነው። you do it you try it ዳር ፍሬንድሺፕ ካል ስትራይክ ካላረክ ነገ ታረጋዋል። ስለዚህ በዚህ ደረጃ ነው አሁን ኢንጌጅ ያረግን ያለ ነው። ኤምባሲዎቻችን በዚህ ደረጃ ነው ኢንጌጅ የሚያረጉት። ተስፋ የሚቆረጥበት ነገር የለም። ከአውሮፓ ህብረትም እንደዚሁ ምሳሌ ልጠቅስልህ እችላለሁ። የአውሮፓ ህብረት ኮሚሽን ኮሚሽነር የነበሩ ሰው ቅርብ ጊዜ እዚህ መጥተው ምንም ነገር ካዩ በኋላ ትንሽ እዛ ሄደው ያሉት ነገር ትክክል አልነበረም። አሁን ትንሽ ቆይተው ያሳብ ለውጥ አድርገው የመጡበት ሁኔታ ነው ያለው። ባይ ላርጅ ሆነ አውሮፓ ጋር ያለው ነገር አውሮፓ ህብረት ጋር ያለው ነገር እየሰከነ የመጣበት ሁኔታና የኛ ነባራዊ ሁኔታ የተረዱ የመጡበት ሁኔታ ነው ያለው። ይህ ማለት ቅድም መጀመሪያው ውይይታችን ላይ ኢንቨስትድ ኢንትረስት ያለው በፍጹም ሰላም የማይፈልገው ኃይል እንዳለው ነው ማለት ነው። ግን ሌላው ደግሞ ይሄ ራሽናል ኃይል በቃ ሰዎቹ ከፍቷል እንካሬጂንግ ነው ማለት ጀምሯል። ጥሩ ነው ሰባ መብትም አድረስ እያደረጉ ነው ያሉት እንካሬጂንግ ነው ማለት ጀምሯል። እዚህ ላይ ካፒታላይዝ እያደረክ ነው የምትሄደው እንጂ ምን ለማለት ነው የፈለኩት ኢን ፖለቲክስ ኢን ዲፕሎማሲ ኩርፌ ያለው ሁለተኛ ቋሚ ወዳጅ የለም ቋሚ ጠላትም የለም ቋሚ ወዳጅ ቋሚ ነገር ምንድነው ኢንትረስት ይሄን እነዚህ ናቸው መዘኛዎቹና በዚህ ደረጃ ነው የምንሄደው። ሆፕፉሊ ኢን ሾርት ራንም ባይሆን አሁን በምንፈልገው ደረጃ ውጤቶች ዛሬ ላና እንችላለን። ነገር ግን ሱነር ኦር ሌተር ውጤቶች ታያለ ምክንያቱም ትክክለኛ ነገር እዚህ ስኬድክ ድረስ ነው ማለት ነው። ባይ ዘ ዌይ የምትሰጠውም ነገር ይኖራል። መሰረታዊ ጥቅምህን ባልነካ ደረጃ መሰረታዊ ናሽናል ኢንትረስትህን ኮምፕሮማይዝ በማያደርጉ ነገሮች ኮምፕሮማይዝ የምታደርጋቸው ነገሮች አሉ። ቴክኒካል ነገሮች ትናንሽ ነገሮች የምትሰጣቸው አንድ ሁለት ሰተ ትንሽ መቀበል ያለ ነገር ነው እና እንደዚህ ነው። ፍሌክሲቢሊቲ ቴክኒካል ነገሮች ላይ አሁን ፍሌክሲብል መሆን ትችላል። ቴክኒካል ነው አለ ምሳሌ እስክትዘጋጅ ድረስ ሁኔታዎች አላመችም ነበረ መግባትን ከልክለህ ነበር አሁን ግን ግቡ ይያልክ አህ የመሳሰሉት ሌሎች ነገሮች ምንም ይያረክ እንጂ ዝም ብለህ አሁን ለምሳሌ ዋንስ ፎር ኦል ብለህ ምናምን ዘክተህ የምትጫወተው ጌም አይደለም ለማለት ነው። ጥሩ እናጠቃለውና በተለይ ከዚህ ያው ህግ በማስከበሩም ሂደት የተፈጠሩ ነገሮች አሉ። ከዚህ ዜጎችን የማገዝ እንደገና የማደራጀት ሰባይ ድጋፎችን የመስጠት ከታላቁ የኢትዮጵያ ዳሴ ግድብ ጋርም ተያይዞ ከፍተኛ የዲፕሎማሲ ስራ ካሁን በኋላም ይጠብቀናልና ኢትዮጵያውያንና ትውልደ ኢትዮጵያውያን ያለምንም ልዩነት ኢትዮጵያ በሚለው ማዕቀፍ ውስጥ ነው ያለምንም ልዩነት እኝን የማገዝ ትክክለኛ የኢትዮጵያን ምስል የማሳየት የመተባበርም ጭምር አንዳንድ መሰረታዊ ነገሮችም ደግሞ ሲፈጠሩ አይ ይሄ አይደለም አንድ ቤት ውስጥ እንደሚኖር ነገር ማድረግ በዚህ ጋር ተባባሪ መሆን አለባቸውና በደፍን ዓለም ለሚገኙ ኢትዮጵያውያንም በዚህ ጉዳይ ላይ አተኩረው እንዲሰሩ ጥቅል መልእክታችሁን እናስተላልፍና ከዛ በኋላ እንቋጫለን። አዎ እንግዲህ እስካሁን ብዙ ርቀት ተጉዘናል። ብዙ ጠንካራ ጎኖች አሉ ለዛም ብዙ ያልተሰሩ ስራዎች አሉ። አሁን ደግሞ ብዙ ልምዶች ተገኝቷል። ኢትዮጵያውያን ሪሊ በአለም ላይ ያሉት አገር ውስጥም ያሉት ተነሳስተዋል የሀገራቸውን ጥቅም ለማስከበር በተለይ ዲያስፖራ ማለት ነው። ይሄን አጠናክሮ መቀጠል አለበት። አሁን ግጥምም ቢያለው ጊዜው የዲጂታል ነው። ስለዚህ በተለይ የተማረው ክፍል በዚህ የኢትዮጵያን ሁኔታ ለዓለም አቀፉ ማህበረሰብ ማድረስ አለበት። አገር ውስጥ ያሉትም በተለይ ያልተሰራበት አገር ውስጥ ያሉትም ዩኒቨርሲቲም ይሁን የዩኒቨርሲቲ ተማሪዎች
በማከላቸው ልዩነት ቢኖርም በናሽናል ኢንተረስት በብሔራዊ ጥቅም ላይ አንድ ሆኖ ባገኙት አጋጣሚ አርቲክል መጻፍ ሊሆን ይችላል፣ ፌስቡክ ላይ መጻፍ ሊሆን ይችላል፣ በሚዲያ መከራከር ሊሆን ይችላል። ስለዚህ የኢትዮጵያን ሁኔታ ለዓለም አቀፍ ማህበረሰብ ማድረስ አለባቸው። ምክንያቱም የሀገሪቱን እድገት መመኘት ብቻ ሳይሆን በተግባርም ውስጥ ገብቶ መስራት አለባቸው። ስለዚህ እንደዛ ትናንሽ ይመስላል፣ ሁሉም የራሱን አስተዋጽኦ ካደረገ ድምር ውጤቱ ጎልቶ ይወጣልና ለዛ ነው የባለፉት ሁለት አመታት ትሬንዱ ያሳየንና በተለይ ወጣቶች እና መልእክትም በተለይ ወጣቶች በዚህ ላይ ትልቁ ሮል መጫወት አለባቸው። መንግስት ይመጣል ይሄዳል፣ ሀገር ይቀጥላል። በተለይ ወጣቱ ደግሞ ነገ ሀገር ተረካቢ ነው። ከቴክኖሎጂ ጋር ደግሞ ተዛምዶ ያለው እሱ ነው። ስለዚህ ውሸት የሆነ ውሸት ኢንፎርሜሽን ሲሰራጭ ይሄን መመከት አለበት። በእንትኑ ደግሞ እውነታውን ደግሞ ማስረዳት አለበት። ስሜታዊ መሆን የለበትም። በተለይ ሪዝነብል መሆን አለበት። ምክንያታዊ ሆኖ ለሀገሩ መከራከር አለበት፣ በውስጥም በውጭም። ስለዚህ ይሄን በልክት አስተላልፋለሁ። እስካሁን ላደረጉት ለማመስገን እወዳለሁ። ታንኪ ማሳደ። እኔም ምንድነው እዚህ ላይ የሚለው በፖሊሲ ላይ የምንከራከረው መከራከር የሚኖረው በፖለቲካ አቅጣጫ ላይ መከራከር የሚኖረው በኢኮኖሚ ፖሊሲ ላይ የምንከራከረው በማህበራዊ ጉዳይ ላይ የምንከራከረው በሌሎችም ጉዳዮች ላይ ልዩነቶች ላይ የምንከራከረው አንድ መሰረታዊ ነገር ሲኖር አገር ሲኖር እድገት፣ ዲሞክራሲ፣ ብልጽግና፣ መልካም አስተዳደር ወዘተ በሙሉ የሚያጣሉ ነገሮች የሚያጨቃጭቁን ነገሮች ልበለው ማጣላት የሚለው ይበዛል አገር ሲኖር ነው። ስለዚህ የሀገርን አንድነት፣ የሀገርን ሉዓላዊነት፣ የሀገርን ነጻነት የሚጋፉ ነገሮች የሁላችንም የጋራ ጠላቶች ናቸው የሚሆኑት እና እዛ ላይ ይለይ መንግስት ይሄዳል ይመጣል፣ ፓርቲ ይመጣል ይሄዳል፣ አገር ግን መቀጠል አለበት የሚለውን ይዘን ዓለም አቀፍ ያለውን ትሬት አይተን በዙሪያችን ያለውንም ነገር ትንሽ ወዲህ ወዲያ ብለን አይተን አንድ ላይ እንንቀሳቀስ። እንደዚህ ከተንቀሳቀስን ደግሞ ወደፊት ብሩህ የሆነ አገር፣ ጠንካራ አገር መስራት እንችላለን። እድሉ አለ፣ ፖቴንሻል አለ ለማለት ነው። እናንተም የምትሰሩትን በጣም ጥሩ ነገር ቀጥሉ። ህዝብ የማደራጀት የማንቃት የማስተማር ስራችሁ ቀላል አይደለም፣ ተወዳዳሪ የለውም። ታንኪዩ ለማለት ነው። በጣም እናመሰግናለን አምባሳደር ዲና ሙፍቲ፣ የውጭ ጉዳይ ሚኒስቴር ቃል አቀባይ፣ እንዲሁም ደግሞ ሱልጣን ኢብራሂም ሱልጣን አባጊሳ የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ፕሮቶኮል ለሰጣችሁን ዝርዝር ያለ ማብራሪያ ከልብ እናመሰግናለን። ጥሩ ጊዜ ሆነላችሁ። እንግዲህ ተመልካቾቻችን፣ በወቅታዊ ጉዳይ ላይ ያተኮረው ፋና ወቅታዊ ይህን ይመስላል። ኃይለ ሚካኤል ደቢሳ ነበርኩኝ ከሙያ አጋሮቼና ከመላ የቴክኒክ ባለሙያዎች ጋር ሆኜ ከእናንተ ጋር ጥሩ ቆይታ ያደረግኩት። አብራችሁን ስለነበራችሁ ከልብ እናመሰግናለን።